ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን እንደምን ከረማችሁ? ጎፍታ ራህመቶ የዛሬው የህይወት ገጽ እንግዳችን ናቸው። ዛሬ ጎፍታ ከዚህ ዓለም ከተለዩ 61 ዓመታት ተቆጥሯል። ስራቸውና ታሪካቸው ትውልድ እንዳይረሳው አራያነታቸው እንዳንጸባርቅ መለስ ብለን ምን ሰርተው ለሀገርም ሆነ ለዲን ምን አስተዋጽኦ አበርክተው እንዳለፉ የህይወት ማህደራቸውን ገለጥለጥ እናደርጋለን። አንድም ሰው ጠይቀን አንድም ደግሞ ጠይቀው ጽፈው ያስቀምጡልን መጽሐፍት አገላብጠን የጎፍታን የህይወት ምዕራፎች በወፍ በረር እንቃኛለን። አብራችሁን ቆዩ። ዶክተር ኸይረዲን ተዘራ በስልጤ ባህል እምነትና አስተሳሰብ ላይ የተለያዩ ጥናቶችን አከናውኗል። ሴራ መጽሐፉ ዋናነት ሲጠቀስ ጎፍታ ራህመቶ ሙክታር መጽሐፍም በብዙ መረጃ የተሰናዳ ስራው ነው። ለዚህ ፕሮግራም መነሻም የሱ መጽሐፍ ነውና ምስጋናችን በቅድሚያ ይድረሰው። ዶክተር ኸይረዲን በአዲስ አበባ ዩኒቨርሲቲ መምህርና በህዝብ ተወካዮች ምክር ቤት የህዝብ እንደራሴም ነው። በ2013 በታተመው የጎፍታ ታሪክ ጎፍታ ራህመቶ ሙክታር ከአባታቸው ሙክታር ጊባቶና ከእናታቸው ሩማቴ አዝማች ጁማሬ በአሁኑ ስልጤ ዞን ስልጤ ወረዳ ዳኔቾ ሙከሬ ቀበሌ ልዩ ስሙ ገደሎ በሚባል አካባቢ በ1895 ተወለዱ ይለናል። ከልጅነት ጀምሮ ለወላጆቻቸው ታዛዥና ስራን አክባሪ የነበሩ ሲሆን በወጣትነት እድሜያቸው ወቅት ከአባታቸው ጋር በመሆን በርሻና የአካባቢ ጥበቃ ስራዎች ይሳተፉ እንደነበርም ይነግረናል። በ1916 አካባቢ የትውልድ ቀያቸውን ለቀው ወደ አዲስ አበባ እንዳቀኑም ያሰባሰበው መረጃ ይገልጻል። መሐም አጅር አህመቶ ሙክታር ሙክታር ጊባቶ ደያ ሲባሉ ነበር። አጅር አህመቶ እናታቸው ኦርመንጌ ትባል ነበር። እናታቸውና እንግዲህ አባት አላቀም። ሀጂ ራህመቶ በ21 ዓመት እድሜያቸው ወደ አዲስ አበባ በመምጣት በወቅቱ የቅርብ ዘመዳቸው ከሆኑት ሀጂ ሙሳ ኢብራሂም ረጀቦ ቤት በመኖር በወቅቱ ታዋቂ በነበረው የኢቤስና ልጆቹ ኩባንያ ማለትም በተለምዶ ቢስ ኩባንያ ተብሎ በሚጠራው በቀን ሰራተኛነት ተቀጥረው በቀን 1 ብር እየተከፈላቸው መስራታቸውን ያሰባሰበው መረጃ ያሳያል። ሲመጡ በአገር ቤት ሲመጡ ቀጥታ አጅሞሳ ቤት ያጎታቸው ልጅ ቤት ነው የተቀመጡት። እዛ ቁጭ ብለው እዛ እየሰሩ ከአረቦች ጋር ተዋወቁ። ከአረቦች ጋር ብዙ ኖሩ። ከዛ በኋላ ህንዶች ቀጠሩና ትምህርት ተማሩ። አጅ ራህመቶ ማለት ነው። እዛ ተማሩ። እዛ ከተማሩ በኋላ እንደገና ቢስ ቤት ደግሞ ስራ ብለው ገቡ። እንግዲህ ጎፍታ ራህመቶ በኢትዮጵያ ታሪክ ውስጥ ጉልህ ሚና የተጫወቱ ነገር ግን በሚገባ ታሪክና አስተዋጽኦአቸውና አበርክቷቸው በአግባቡ የማይታወቅ ግን ማንኛውም ሰው ብትጠይቅ የሚናገርላቸው የሆኑ እንደ አዲስ አበባ ከተማ ያው ይታወቃል። የተለያዩ የሀገራችን አካባቢ ህዝቦች በተለይ ስልጤ፣ ጉራጌ ከሚባሉ አካባቢዎች በጣም ከፍተኛ ቁጥር ያለው ህዝብ በ19ኛው ክፍለ ዘመን መጨረሻ አካባቢ ለስራ ጉዳይ ይመጣ ነበር። ከዛ ውስጥ አንዱ ሆኖ የመጡና በከተማው እድገት ላይ በማይታመን ደረጃ የራሳቸውን አስተዋጽኦ ያደረጉ በንግድ ደረጃ ላይ የራሳቸውን አስተዋጽኦ ያደረጉ እንዲሁም አሁን ከጠቀስኳቸው ጉራጌና ስልጤ አካባቢዎች ላይ ሰዎች ከቀን ሰራተኝነት ጀምሮ እንዲወጡ አርአያ የሆኑ እሳቸው ከቀን ሰራተኝነት አልፈው አንድ ትልቅ የሚባል በወቅቱ የነበረ አስመጭና ላኪ የሆነ ካምፓኒ ውስጥ ገብተው በታማኝነት አገልግለው አማርኛ፣ ሂሳብ፣ ቁርአንና በመጠኑ አረብኛ መማርም የጀመሩት እዚሁ ከተማ ኑሮ መለማመድ ከጀመሩ በኋላ ነው። ታናሽ ወንድማቸው ሀጂ ሐሰን ሙክታርና ሌሎች የተለያዩ ቤተሰቦቻቸው ወደ አዲስ አበባ መምጣት ተሰባስበው በመማማር በመረዳዳት በቢስ ኩባንያ እየሰሩ ኑሯቸውን ያደራጁ ጀመር። በዚህ ሁኔታ ላይ ያሉ ጣሊያን ሀገራችንን ለመውረር እየተቃረበ የመምጣቱ ወሬ ይሰማል። ኢቤስና ልጆቹ ኩባንያ በዚያ ዘመን በአዲስ ከተማና ኢትዮጵያ ውስጥ ከነበሩት ከፖሬስ ከሚሪያሊስ ከሴፌሪያን ከሚሪያሊስስ ፓፓ ፊሊፑና ከመሳሰሉት ኩባንያዎች ትልቁና የተደራጀ ነበር። በወቅቱ አገሪቱ ከውጭ የምታስመጣቸውን የምግብና
يولي يو شاكتا شاكتوش نداج يمكينا ملواج اوش غوم اوش يبيت مسرياك اوش ليلوش نماسمت تسوكا ماكا فلون بلاي اغاليتوم يمتا مرتا چونج او ناسو كواري مساس سلوتن مرتوش يكفا فلنبر باوش ناكدن باكل اغاليتش يمتا مرتا چون بونا كودا ليتو ناسم ولوش اغاليت مملاك يوش منجزاري يسكن يمنبر سرای بسپت لینگدی هم بونا ما این نگد نگران نبرم زم سام یه مای سوکار ما این نگد نگر ایه اینجا بیت نم ایه نسو بیت نم بسپت اون گن جماد نم من دنویلوتا جماد مات کافه فای بلوتا از زابت آم بده تواتی و جبالو ما تاسره اند ساعتی و تالو مسای متالو اند ساعتی تنیالو کذبه حالا و دسرای دالو اسره اند ساعت بیت يما طالون ده ساعه ترف ترغو دغنا سرا هيدال بغراچو زو بزو نو قيران يمثل درجت اهون يمناون قيرا يساچو كفتنيا شيري نبراچو ايتوبيا ارد بقيرا يي ينغد تسسر يميبالو اسا مقيران سغا فلاغو سايون يانياو درجت سلون قودانا ليت ودو اكسپورت ميارغو بييسفرو يميتاردو يقودا تراتن سلاغودا بقيرا كامباني بكل تاردو ترات يالو قودا وتو ايتوبيا كقودا غبي تاغني كميل حسابين يامطوت زو 300 ያለ ሜር ፌሮ ይሳቸው ነው ካምፓኒው ማለት ነው ጎተራን ጨምሮ አሁን ምን ዘመናዊ ነገሮች ማለት ነው ስነ ጥበብ እስከ ሀገር ፍቅር ቲያትር ልጆቻቸው ታግኝቻለሁ ገብተው ለልጆቻቸው ያሳዩ ነበር እንዲማሩ ሀገር ፍቅር ቲያትርን በዛው ውስጥም ነበር አባልም ነበሩ ልጆቻቸው ቀንቀን ስራ ከሰሩ በኋላ ከ11 ሰዓት በኋላ ሄደው እንዳዩ አብሮ ቁጭ ብለው ያዩን ያስተምሯቸው ነበር ከዛ በኋላ ሄደው ቄራጋ ሄደው እንትን ይሉ ነበር ከቄራውቶ ጎተራን ይሉ ነበር ጎተራም ከሀገር መጣው እህል በአግባቡ ተቀምጦ ወደ ውጭ የሚወጡ ኤክስፖርት እንዲደረግ ማድረግ ነው የጎተራ አካባቢ አሁን የምናየው ዘመናዊ አንድን የጎተራ ተቋም እንዲቋቋም ማድረግ ሳይሆን ዘመናዊ የምርትን የመጠበቅና ጥራት ያለው ምርት ወደ ውጭ እንዲሄድ ለማድረግ ነው ያደርጉ የነበሩትና እንግዲህ በቆዳና ሌጡ ላይ የቆዳ ምርት ጥራት ባለው ደረጃ ወደ ውጭ እንዲወጣ ከዛም ያገሪቱ ተሻለ ነገር እንድታመጣ ወደ ሀገር ውስጥ የሚገቡን ሸቀጦች በተለያየ አካባቢ ማዲያዎች በአብዛኛው ማዲያ አካባቢ ላይ እሳቸው ትምርት አስተምሮ በማዲያ አካባቢ ላይ ሁላ ነዳጅ ማዲያ ማለት ነው ብዙ ብዙ በደሴ በአስመራ ጅማ የነዳጅ ማዲያዎች ዘመናዊ የነዳጅ ማዲያዎች እዛ አካባቢ ላይ ያስተምሯቸው ሰው ኢንተርቪው ስላረኳቸው ነው ታስተምረው ሰዎች ሳ መቀበል ሲያቅቷቸው እሱን ያስተምሯቸው እዛ አካባቢ ላይ ሰዎች እንዲቀጠሩ አድርገዋል ጉራጌ ስልጤ አማሮ ኦሮሞ ማለት ነው ትምርት ያስተምሩና ማዲያ እኛ ልጆች ያዙ ይሉ ነበርና እዛ አካባቢ ላይ የነዳጅ አቅርቦት ላይ ማዲያ ግንባታም በዘመናዊ መልክ እንዲጀመር አድርገዋል የተሸለሙት አባባ በጃኖይ ላይ ነው ለሻና ያገኙት ምክንያቱም ጃኖይ ተነሱ ጋራ አስመራ ሄዶ ጃኖይ አስመራን ሲቀበሉ ሁላቸውን ናጁ ሙስጠፋ ሁሉ እስላም የተባለ በመሉ ሄደው ለናባባ ለሻን ተሰጣቸው አባባ ደሞ ቀራ አቋቁማለሁ ብሎ እንትን አስመራ ላይ ይሄንን ሰይድ ምሽከርን ሁሉን ቀጠሩ በሄሊኮፕተር ሄዱና ሁሉን አስተዳድረው እዛም ቀራ ቆዳ ይበላሻል ምን ይላል ብሎ ቀራን ደሞ እነሱን አጫቃቆሙት ቀራ ሁሉ ቆዳ ይበላሻል በሰነ ስርዓት አድርጉ ሰዎቹን በሙሉ ቀጠሩ እነሱ ናቸው ሱልጣንም እዛ ይሰራ ነበር አሁን ያጎታችን ልጅ አህመድን አሁንም አለ በህይወት እሱም እዛ ይሰራ ነበር ቀራ እነሱ ናቸው ያቋቋሙት አባባ ናቸው ያቋቋሙት የአስመራንም ደሞ የስጋ ያቋቋሙት አባባ ናቸው ሰይድ ምሽግርም የቀጠሩ አባባ ናቸው ሳያገባ በፊት ሄዶ የተቀጠረ ከጊዜ በኋላ ሀጅራ አህመቶ በድርጅቱ ውስጥ በብርቱ ታታሪነታቸውና ታማኝነታቸው እየታወቁና በባለቤቶቹም ዘንድ እየተወደዱ መጡ በወቅቱ የተማሩ ኢትዮጵያውያን ስላልነበሩ የቢሮ አስተዳደር ሰራተኞች ሙሉ በሙሉ ህንዶች፣ አረቦች፣ ግሪኮችና ፈረንሳዮች ነበሩ። ብስበት ደሞ ባልተማሩበት ጊዜ ገመድ እንደዚህ ያቋጠሩ ቁጥሩ ይሰጡታል። ቡና ይሄንን ያህል፣ ጨው ይሄንን ያህል፣ ብሎ ሱካር ይሄንን ያህል ቁጥሩ ባልተማር ይሄ መማር ያለበት ልጅ ነው ብሎ ህንዱን ቀጥሮ በደንብ አስተማራቸው አረብኛ ተማሩ አረብኛ ነበር የሚጽፉትም አረብኛ አማርኛም ይጽፉ ነበር ዋና ጸሐፊ ሆኖ ቁጭ አሉ
የነሱ ቢሮ ነበረቻቸው። ጠዋት የገቡ እንደሆነ ወተትና ሻይ ፈላና እዛ ቢሮአቸው ሄድላቸዋል። አሁን ድረሳለች ፎቆ ቢስ ቤት ውስጥ እና እንደዚህ አይነት ነበሩ። በወቅቱ በነበረው ሂደት ላይ ኢጣሊያ በኢትዮጵያ ወረራ በመታረቅ ሰዓት ላይ ኢጣሊያው ብሎክ ከነፈረንሳይ የተለየ ስለሆነ በወቅቱ ሳቸው የመሩት ካምፓኒ በዋነኛ ለፈረንሳይ መንግስት እና ፈረንሳውያን ስለሆነ ያዙት እንደ ቤስም ይባለውን ያንን በታማኝነት ይዘው ተቋሙ ካስቀጠሉ በኋላ በቻርልስ ደጎል በአገሪቷ መሪ የአገሪቷን ከፍተኛ ኒሻን ተሸልመዋል። ይሄ ዓለም አቀፍ እውቅና ነው ያገኙት በታማኝነት ተቋሙ ስለያዙ። ያን ተቋም ይዘው መርተው በአንድ በኩል ተቋሙን ይሄ ንግድ አንድን ተቋም ማለት በእኛ ሀገር ታሪክ በዛ ሰዓት ላይ የንግድና የንግድ ኢንተርፕረነር የሆነ እሳቤን የመጠበቅ ያህል ነው መያዝ ያለበት እና በወቅቱ ልክ ጅንአድ እንደምንለው መላው ሀገሪቷ ላይ የንግድ እንቅስቃሴዎችን ይመራል። በመላው ሀገሪቷ ኢትዮጵያም ኤክስፖርት የምታደርጋቸውን ነገሮች ሁሉ የሚያሰራጭ ድርጅት ነው። ያንን ድርጅት መጠበቅ ማለት ሀገር መጠበቅ ነው። ያም ከዛም በመነጨ በወቅቱ ግርማዊ ኃይለ ሥላሴ ሽልማት ሰጥቷቸዋል። ድርጅቱ በአሁኑ ወቅት በአዲስ አበባ ከተማ ደጃዝማች ነሲቡ መንገድ ልዩ ሰሙ ጣሊያን ሰፈር ጥንት ከነበረበት ቦታ ያለ ሲሆን ባለቤትነቱ በደርግ ዘመን በመንግሥት በመወረሱ ስሙ ተቀይሮ የጅምላ ንግድ አከፋፋይ ድርጅት ጅንአድ በመባል የሚታወቀው የመንግሥት የልማት ድርጅት ነው። ቢስ ኩባንያ በሀገሪቱ ውስጥ ያስመጪ የላኪና የማከፋፈል ሥራውን እያከፋፈለ ሳለ 1928 የጣሊያን ወረራ ባንዣበበበት ጊዜ የውጭ አገር ዜጎች ለሕይወታቸው በመስጋት አገሪቱን ለቀው ይሄዱ ጀመር። ግርማዊ ቀዳማዊ ኃይለ ሥላሴ በ1928 የሀገሪቱ ድርጅቶችና ኩባንያዎች እንዳይዘረፉ በማሰብ ነጋዴዎችንና ሕዝቡን አደራ ሲሉ ሀጅ ራህመቶ ሙክታርን ከወራሪውም በፊት በነበራቸው የሀገር ፍቅርና ታማኝነት የተነሳ የነጋዴነት የሻምበልነት ማዕረግ ሰጥቷቸዋል። በመሆኑም የቢስ ኩባንያ ንብረት ጥበቃ በሳቸውና በአብዛኛው የድርጅቱ ሠራተኛ በነበሩት ስልጤና ጉራጌዎች ላይ ወደቀ። በጣሊያን ወረራ ምክንያት በሀገሪቱ ይንቀሳቀሱ የነበሩ ኩባንያዎች ሁሉና አደጋ ውስጥ ወደቀ። ጣሊያን በዓለም አቀፍ የኃይል አስተላለፍ ከፈረንሳይ በተቃራኒ ጎራ የተሰለፈች በመሆኑ ደግሞ የፈረንሳይ ዜጋ ንብረት የነበረውን ቢስ ኩባንያ አደጋ ሊከተው እንደሚችል የብዙዎች እምነት ነበር። ወረራውን ተከትሎ በሀገሪቱ ውስጥ የነበሩት ኩባንያዎች ባለሀብቶች ሀገሪቱን ለቀው ሲሄዱ በሠራተኞቻቸውና በሌሎችም ተዘርፈው ሙሉ በሙሉ ከንግዱ ዓለም ሲጠፉ ሳይነካ የቀረው ቢስ ኩባንያ ብቻ ነበር። በጣሊያን ወረራ ጊዜ ሀጅ ራህመቶ ድርብ ሚና ይጫወቱ ነበር። ጣሊያኖች ሀጂ ሙስሊም በመሆናቸው በጥርጣሪ አይን እያዩቸውም በአንድ በኩል ዘውትር እንደሚለብሱት እንደ ኤርትራ ሙስሊሞች የአረቢያ ቀሚሳቸውን ጀለቢያ በመልበስ ላይላዩን ሙሉ ዝናራቸውን በመታጠቅና ሠራተኞችንም በማስታጠቅ ኩባንያው እንዳይጠቃ እየተከላከሉ ጸጥታው ሲረጋጋ ደግሞ ሥራው እየተካሄደ እንዲቆይ ያደርጉ ነበር። በሌላ በኩል ለአርበኞች የጣሊያን ጦር ያለበትን አካባቢ ጥቆማ መረጃና ስንቅ አልፎ አልፎም በጠኛ ተጽቅና ጥይቶችም በልዩና ታማኝ መልእክተኛቸው በኩል በተለይ ለክቡር ደጃዝማች አበራ ካሳ በመላክ የውስጥ አርበኝነት ግዳጃቸውን በሚገባ ተወጥቷል። ሀጂ ዝናራቸውን ከወገባቸው ላይ የፈቱት ጣሊያን ከተሸነፈ በኋላ መሆኑን በቅርብ የሚያውቋቸው የዓይን እማኞች ያረጋግጣሉ። ግርማዊ ቀዳማዊ ኃይለ ሥላሴ ላሳዩት ቆራጥነትና ጀግንነት ሐምሌ 16 ቀን 1943 አምበል የሌለው የኢትዮጵያ የክብር ኮከብ ኒሻን ሸለሟቸዋል። ይህንኑ በተመለከተ ቤተሰቦቻቸው እንዲህ ነግረውናል። በጣሊያን ጊዜ ቢስ ቤትን ለመጠበቅ ዝናራቸውን እንደዚህ የታጠቁት እንዲህ በአምስት ዓመት ሲፈቱት ቆዳችን ከእሱ ጋር ተነሳሉ። ወላሂ መሐመድ ፈረጃ የሚባል ነበር፣ አሁን ሞቷል እንጂ ከእሱ ጋር ነበር ቢስ ቤት እንዲህ አድርጎ የጠበቁት። አገር ሰላም ስትሆን ና አሉት ቢስን፣ ና ንብረትን ተረከብ። ምን አይነት ሰው ነው ይሄ? ንብረትን ተረከብ ይለኛል? ምን አይነት ሰው ነው? የሁሉ ሲዘረፍ እነሱ ጠብቁ አዳሉ። በዛ የእኔ ሽርኬ እሱ ነው፣ ረህመት ሆነዋል። የእኔ ሽርኬ የንግድ ሸሪኬ እሱ ነው፣ ረህመት ሆነው። አርበኞቹም እሳቸው ከዛው በሚያገኙት ገንዘብ
የውስጥ አርበኞቹን ደግፈው ጠላትን ለማሽመድመድ የራሳቸውን አስተዋጽኦ አድርገዋል። ማረግ ደግሞ አልተሰጣቸውም። ሀጂ ሙክታር ግባቶ ሰባቱን ልጆቻቸውን ይዘው በሚኖሩበት ወቅት ከወደ ደጋው ወሪሮ በሚባል አካባቢ ይኖሩ የነበሩ ዑመር ሹረሞ የሚባል ወዳጃቸው በመሞታቸው የእሳቸውን ሶስት ሴት ልጆች ተቀብለው ከልጆቻቸው ጋር እያሳደጉ ቆይቷል። ከጊዜ በኋላ ወዳጅነቱንም ዘላለማዊ ለማድረግ በማሰብ ሶስቱን እህትማማቾች ከሶስቱ ወንድ ልጆቻቸው ጋር በትዳር ለማሳሰር በማሰብ የሴቶቹን ልጆች ቤተሰቦች ስምምነት ጠይቀው ማግኘታቸው ሀጂ ኡስማን ለሞሎ ሙክታርን ከሳሊሃት ኢቲኮ ዑመር፣ ሀጂ ራህመቱ ጎፍታ ሙክታርን ከራዲያ ዑመር፣ ሀጂ ሐሰን ጩምሰሮ ሙክታርን ከሰላሜ ዑመር ጋር አጋቧቸው። ሀጂ ራህመቱ ሙክታር ከወይዘሮ ራዲያ ዑመር ጋር ተጋብተው ለረጅም ዓመታት ኖረዋል። ሀጂ ራህመቱ ሙክታር ዝነኛ በሆኑበት ዘመን የጅማው ገዢ አባ ጅፋር ወዳጅነታቸውን በመፈለግ ቆንጆ ሴት ልጅ መርጠው አልብሰው አስጊጠው በአጀብ ይችን ቆንጆ ልጅ ልኬውላታለሁ አግብተውልኝ ዝምድናን ቀጥል ብለው ቢልኩላቸው ሀጂ ራህመቱም ልጅቷን ይበልጥ አስጊጠውና ሸልመው ያለችኝ ባለቤት የት በቃኛለች ብለው እንደመልሱላቸው ይነገራል። የጅማ አባ ጅፋር ንጉስ ለአባባ ሚስት ይልክላቸዋል። ሚስት ሲልክላቸው መሬት ያላት 12 ጋሻ መሬት ያላት 12 የሚታለብ ላም ያላት ላኩላቸው ለአባባ አግባ። እኔ ሚስት አልፈልግም፣ ሰላም ኑሮ ነው የምፈልገው። ሊሽ ለእሷ ደግሞ የተሻለ አላህ ያውጣላት ብሎ አባባ መርቀው ከነ ንብረቱ እኔ ማግባት አልፈልግም። በተለይ ትዳራቸው ህይወት ላይ ከባለቤታቸው የነበራቸው ግንኙነት በጣም ይገርም ነው። በጣም ይዋደዱ እንደነበረ ነው። አንድ ባለቤት ነው ያላቸው። ልጆቻቸውም ይህ ልጆቻቸውም በጣም ጠንካራ እንደነበሩ አይቻለሁ። አሁንም የእሳቸው የልጅ ልጅ የሆነው አቶ ሸሪፍ አሜሪካ አለ። በሪል ስቴት የተሰማራ ነው። እዚህ መርካቶ አካባቢ ላይ ራጎንጻ አካባቢ ባለቤት ማለት ነው። እና እሱም አሁን ጠንካራ ሰው ነው። የዛው የእሳቸው የልጅ ልጅ ነው። እና ሰዎችን ከማውጣት አካባቢያም ጥሩ ናቸው። ጥሩ ሙስሊም፣ ጥሩ ነጋዴ፣ ጥሩ ሰው እንዲሆን አድርገው ያለፉ ታላቅ አባት ናቸው። ሀጂ አዲስ አበባ ውስጥ ከመጀመሪያ እስከ መጨረሻው የኖሩት ከመላው ኢትዮጵያ የመጡ ሰዎች ከሚኖሩበት ጣሊያን ሰፈር ውስጥ ሲሆን የቅርብ ጎረቤቶቻቸው የነበሩት የአቶ ከድር ኤባ አባት አቶ ኤባ፣ አቶ ሁሴን ዝባድ፣ ወይዘሮ መሬማ ቢላሎ፣ በርካታ ደራሲያን ሙዚቀኞችና አርቲስቶችን ካፈራቻቸው ፍቅር ከሞላባት ሰፈር ነው። በከፊል ኦሮሞ የሆኑ ጎረቤቶቻቸውና ፉሪ ከሚባል አካባቢ በነበራቸው ሁለት ጋሻ መሬት ላይ የነበሩት ገበሬዎች ከፍቅራቸው የተነሳ ጎፍታ ብለው የሰየሟቸው ሲሆን ባለቤታቸው ወይዘሮ ራዲያ ዑመርና ሴት ልጆቻቸው ሀጂያ ፋጡማ ራህመቶና ሀጂያ ባህሪያ ራህመቶም የኦሮምኛን ቋንቋ አቀላጥፈው ይናገሩ ነበር። ኦሮሞዎች ከሀገር ቤት ታስሮ ሰው ገድለዋል ተብሎ መጡ። ቤተ መንግስት ድረስ ሄደው አስፈቷቸው። ሲያስፈቷቸው ስልጤና ደግሞ ባለቤታቸው እነኚህ የኦሮሞዎቹ እዛ ጎፍታ ብላ ያወጣችለት እነሱ ናቸው። ለሀጂ ራህመቱ ያወጣቸው ጎፍታ ጎፍታ ክያ ጌታዬ ማለት ነው እንጂ ሀጂ ራህመቶ ነው እንጂ ስማቸው ጎፍታ አይደለም። ጎፍታ ይባሉ ጎፍታ ብላ ያወጣች ያቺ ኦሮሞ ናት። ጌታዬ ጎፍታ ኮ ማለን ሲጎደጋ ምን ላርግልህ? ይሄንን ያደረክልኝ ባለቤቴን አስፈታህልኝ። ጎፍታ ኮ ማለን ሲጎደጋ ምን ላርግልህ ጌታዬ። ኦሮምኛ ደግሞ የተማሩት ድሮ በሽሽት ጊዜ ወደ ፉሪ ሄዱ። ኦሮምኛ በደንብ ይችሉ ነበር። ከእመት ራዲያ ጋር እስከ ለተሞታቸው ድረስ በጋብቻና በፍቅር እንደተሳሰሩ ባሳለፏቸው ወርቅ ዘመናት ሶስት ወንዶችና አራት ሴቶች በድምሩ ሰባት ልጆች አፍርተዋል። በአሁኑ ወቅት ከሀጂያ ዛህራ ራህመቶ በስተቀር የሀጂ ራህመቶ ልጆች ሁሉም ወደ አኺራ ሄደዋል። አላህ ሁሉንም በጀነት አልፍርዶስ ያሰባስባቸው። የተወደዳችሁ ተመልካቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን።
ጎፍታ ረህመቱን በተመለከተ የልጅ ልጆቻቸው የሰጡትን መጠነኛ ሐሳብ እንመልከት። ከለታት አንድ ቀን ሀጅ ረህመቱ ወደ ስልጤ ሄደው በሆነ አጋጣሚ በገበሬው አያቴ መንደር አዳር ያደርጋሉ። አያቴ ደሃም ቢሆኑ የመንደሩ ሽማግሌ ስለነበሩ እንግዳውን የማስተናገድ ኃላፊነት የሳቸው ነበር። አባቴ ከርሻ ስራቸው ተመልሰው ላሞችን አልበው አረፍ ለማለስ ሲሞክሩ አያቴ ጠሯቸውና ውሃ ሙቀህ አምጣ ይሏቸዋል። ሙቁን ውሃ ይዘው ሲቀርቡ የእንግዳውን እግር እንዲያጥቡ ይታዘዙና ያጥባሉ። ከዚያም ደጋቅቤ እንዲያመጡ ይነገራቸውና ይዘው ሲቀርቡ በሀገሩ ባህል መሰረት የእንግዳውን መላ ሰውነት በቅቤ እንዲያሹ ይታዘዛሉ። አባቴም በታዘዙት መሰረት ሀጅ ረህመቱን በማሸት ግዴታቸውን ፈጽመው ከክፍሉ ይወጣሉ። አያቴ ለሀጅ ረህመቱ አላህ ገንዘብም ሆነ ንብረት አልሰጠኝም፣ ነገር ግን ለአላህ ምስጋና ይግባውና ሰውን ቀና ብሎ የማያይ ኢማን ያለው ይህን ልጅ ሰጥቶኛል ይሏቸዋል። ሀጅ ረህመቱም ከአያቴ ቀበል ያደርጉና እንዲህ የተባረከና የተመረቀ ልጅማ እኔም አያመልጠኝም ይሉና ልጄን ሀሊማን በሚስትነት ሰጥቼዋለሁ ይላሉ። አያቴም ፈጽሞም በህልማቸው እንኳ ሊያስቡት በማይችሉት ሁኔታ በሆነው ነገር ተደንግጠውና ተደስተው ተነስተው ተስማምቻለሁ በማለት ትከሻ ይስማሉ። በዚህ መልክ አባቴ መሐመድ አህመድና እናቴ ሀሊማ ረህመቶ ባልና ሚስት ይሆናሉ። ወልደውና ከብደው በትዳራቸው ጸንተው 9 ልጆች አፍርተው ኖረዋል። እንደ ሀጅ ረህመቱና መትራዲያ ጋብቻ ሁሉ አባቴም ለእናቴ ሌላ እናቴም ከአባቴ ሌላ ትዳር አያውቁም። አባቴ ቀደም ብለው ሲያርፉ እናቴም ከብዙ ዓመታት በኋላ ተከትሏቸዋል። ወላጆች ለመጀመሪያ ጊዜ አዲስ አበባ የመጡት በገጠር ተጋብቶ ከሰነባበቱ በኋላ ነበር ይላል። ሌላው ከልጅ ልጆቻቸው መካከል አንዱ የሆነው ኢንጂነር ሸሪፍ መሐመድ ደግሞ እንዲህ ይላል። እኔ አያቴ ሲሞቱ ገና የ8 ዓመት ልጅ ነበርኩ። በዛን ጊዜ የሆነውን ብዙ ባላስታውስም አንዳንድ በልጅነት የሚያጋጥሙና ፍጹም የማይረሱ ነገሮች አሉን። ከእነዚህም መሃል የሀጂ አረንጓዴዋ መኪና አትረሳኝም። አያቴም አንዳንዴ ቤታችን ሲመጡ ብር ይሰጡኝና አዳህ ብስኩት ተወከብንክ ይሉኝ ነበር። ለእናቴ ይህንን ሳጫውታት ይሰጡህ የነበረው እኮ 100 ብር ነበር ይሉኛል። ሀጂ ሕፃናትን ሲያጫውቱ ሁሉ ትኩረት ሰጥተው ነው የሚያጫውቱት። በዚህም ጥሩ ምሳሌ ይሆን ዘንድ እናቴ ሀጂያ ፋጡማ ስለ አባታቸው የነገሩኝ እናውጋችሁ። ከለታት አንድ ቀን ሀጂ አዲስ የገዟትን መኪና ሊያስመርቁ የልጅ ልጆቻቸውን ሰብስበው አንተንም ጭምር ወደ ጎፈርሳ ሽርሽር ወስደው ብስኩትና አረንቻታ ጋብዘው ካዝናኑ በኋላ ስለ መኪናቸው እያንዳንዳቸውን ይጠይቃሉ። ከዚያም ቤት ተመልሰው ለባለቤታቸው ለመትራዲያ ከልጅ ልጆቻቸው አንዱ የጠየቃቸውን ይነግራሉ። ዛሬ ፋጤ ልጅ ለምንድን ነው ለአባቴ ያንተን አይነት መኪና የማትገዛለት ብሎ ጠየቀኝ ካሉ በኋላ በመደነቅ ሌሎቹ ልጆች ያላሰቡትን ነው ያስበው ብለው ብዙ ቀናት ሳይቆዩ አዲስ መኪና ለአባትህ ለመሐመድ ወርቅቾ ገዝተው ሰጡ ብለው አጫወቱኝ። የሀጅ ረህመቱ ወንድም ሀጅ ጩምሰሮ ሙክታር፣ የሱፍ ዳርሰሞ፣ ሙሐመድ ዑስማን፣ ሌሎችም ዘመዶቻቸው ከገጠር ወደ አዲስ አበባ መጥተው ስለነበር ተገቢው ሥልጠናና ትምህርት በራሳቸው መኖሪያ ቤት ውስጥ ጭምር እየተሰጣቸው በቢስ ኩባንያና ሌሎች ድርጅቶች ውስጥ የተለያዩ ኃላፊነቶች በመረከብና የተለያዩ ሥራዎች ላይ በመመደብ ካደራጁ በኋላ ከስልጤና ከመላው ጉራጌ የሥራ ፍለጋ የመጡትን ሰዎች ቀደም ብሎ የመጡትን እየተቀበሉ በማኖር በማሰልጠን ሥራ በተለያዩ ድርጅቶች ውስጥ ፈልገው በማስቀጠርና በማቋቋም ሥራ ላይ ተጠመዱ። በየቤታቸው ልጆቻቸውን ብቻ ሳይሆን ከገጠር የሚመጣውን ሰው ሁሉ መደበኛ ትምህርት እንዲቀስም ያደርጉ ነበር። በሀጅ ረህመቱ መኖሪያ ቤቱ ውስጥ ትምህርት ከቀሰሙት መሃል እንደነበሩ ካረጋገጡልኝ መካከል አቶ አሊ ዑስማን፣ ሀጅ ደኑር ፈሰሶና ሀጂያ ለስዱኔ አዝማ ዑመር ይገኙበታል ይለናል ደራሲው። በየምሽቱም ሀጂ ጩምሰሮ ሙክታርን፣ የሱፍ ዳርሰሞ፣ ግራዝማች መሐመድ ወርቅቾ፣ ሀጂ አህመድ መሐመድ፣ ሼክ የሱፍ የሚባሉ ወዳጃቸው በመሆን ሀጅ ረህመቶ ቤት እየተሰባሰቡ ሀገሪቱ ያለችበትን ሁኔታ የቀኑን የሥራ ውሏቸውንና ገጠመኞቻቸውን በማንሳት ይወያዩ ይመካከሩ ነበር። ሀጂ ሲናገሩ የቻላችሁትን ቋንቋ ሁሉ ተማሩ፣ ግን እርስ በርሳችሁ ስትገናኙ የስልጤ ቋንቋ
መነጋገሪያችሁ ነጭና ተጠቀሙባት አዳብሯት ይሉ ነበር። የቤተሰቡ መግባቢያ ቋንቋና በየቤተሰቡም ስብሰባም ሁሉ መነጋገሪያው በስልጥኛ ቋንቋ ነበር። ሀጅር አህመቱ ስልጤ ውስጥ ወይም ከአካባቢ አውራጃዎች ክልሎች ጋር አለማግባባት ሲፈጠር ለማስታረቅና ለማግባባት ሽማግሌዎችና እንደ አቶ ዩሱፍ ጎታን ያሉ ተወካዮችን በመላክ ሰላም እንዲወርድ ያደርጉ ነበር። በዚያን ዘመን በደቡብ ምስራቅ ኦሮሚያ አርሲ አካባቢ ተፈጥሮ ለነበረው የድንበር አዋሳኝ ጉዳይ ከቀኛ ዝማት ሻሞሮ ጋር በመሆን የስልጤን ድንበርና ወሰን በማስከበር ረገድ የተጫወቱት ሚናና በ1943 የክርስቶ ሐርብ ተብሎ በሚታወቀው ጦርነት የስልጤ ህዝብን በመደገፍ ያበረከቱት አስተዋጽኦ በስፋት ይነገራል። የስልጤን ሀገርና ህዝብ በሚመለከት አስፈላጊ ከሆነ በተገቢው ፍርድ ቤቶች እስከ ዙፋን ችሎትም ድረስ ተከታትለው በማስፈጸም ለስልጤ ህዝብ ጊዜያቸውን ገንዘባቸውን አውሏል። ከአምስቱ ዓመት የጣሊያን ወረራ በኋላ ግርማዊ ቀዳማዊ ኃይለ ሥላሴ እንደተመለሱ ልጅ ራህመቶ ሙክታር ፈረንሳይ ሀገር ለሚገኙት ለቢስ ኩባንያ ባለቤት ቴሌግራም በመላክ ንብረታቸውን መጥተው እንዲረከቡ ጥሪ ባቀረቡበት ወቅት ባለቤቶቹ ሌላ ሰው ልከው አገሩ ሰላም መሆኑንና ኩባንያው በጥሩ ሁኔታ ላይ መገኘቱን ካረጋገጡ በኋላ ነው መጥተው አይተው ያመኑት። የኩባንያ ባለቤት ለልጆቹ የሀጅር አህመቱን ውለታ በመግለጽ ከእንግዲህ ወዲያ በኩባንያው ሥራ እሳቸውን ሳማክሩ ምንም አይነት ውሳኔ እንደማይወስኑ በመንገርና ስልጣን በመስጠት በኩባንያው ውስጥ የትርፍ ድርሻ እንዲኖራቸው አድርጓል። በተጨማሪም በጊዜው ለነበሩት የፈረንሳይ መሪ ለፕሬዝዳንት ቻርልስ ደጎል ጉዳዩን በመንገር ሀጅር አህመቶ ሙክታር የፈረንሳይ መንግሥትን የመልካም አገልግሎት አይነተኛ ምስክር የሆነውን ሜዳይ አዲስ አበባ ከሚገኘው ከፈረንሳይ አምባሳደር እጅ በክብር እንዲቀበሉ መደረጉን ሰኔ 6 ቀን 1953 በታተመው አዲስ ዘመን ጋዜጣ ላይ ተዘግቧል። ሙክታር አህመቶ በወቅታቸው ላይ በነበረው አስተዋጽኦ ዓለም አቀፍ ዕውቅና አግኝተዋል። አገር አቀፍ ዕውቅና አግኝተዋል። ተቋሙ ካስቀጠሉ በኋላ በቻርልስ ደጎል በአገሪቱ መሪ የአገሪቱን ከፍተኛ ኒሻን ተሸልመዋል። ይህ ዓለም አቀፍ ዕውቅና ያገኙት በታማኝነት ተቋሙ ስለያዙ። ሀጅር አህመቶ እሳቸውም ሆኑ ወንድማቸው የቅርብ ዘመዶቻቸው የመደበኛው ትምህርት ዕድል ተጠቃሚ ስላልነበሩ ዘውትር ይቆጩ ነበርና በወቅቱ በዙሪያቸው ያሉት ሰዎችና በገጠር ያሉት ወጣቶች የትምህርት ዕድል እንዲያገኙ ለማስቻል መወሰን በግል ገንዘባቸው አንደኛ በትውልድ አገራቸው በዚያን ጊዜ በሐይቆችና ቡታጅራ አውራጃ በአሁኑ ስልጤ ቅበት ከተማ የመጀመሪያውን የአንደኛ ደረጃ ትምህርት ቤት በመስራት የከተማውና የአካባቢው ወጣቶች ተጠቃሚ እንዲሆኑ አስችሏል። የትምህርትን ጠቃሚነት በማስረዳትና የትምህርት ቤቱን ሙሉ ወጪ በመሸፈን እስከ ዕለተ ሞታቸው ድረስ አቆይቷል። በአዲስ አበባ ከተማ ውስጥ በዚያን ዘመን ማንም የመንግሥት ባለሥልጣንም ሆነ ባለሀብት አድርጎት የሚያውቀውን በግላቸው የነጻ የማታ ትምህርት ቤት ካቴድራል ቤተ ክርስቲያን አጠገብ በሚገኘው በሰፈር በኒ መስጊድ ቅጥር ግቢ ውስጥ ከፍቷል። ትምህርት ቤቱ ከአንደኛ እስከ ስድስተኛ ክፍል የሚያስተምር ሲሆን ለማንኛውም የትምህርት ፍላጎት ላለው ኢትዮጵያዊ በሙሉ የነጻ ትምህርት ለብዙ ዓመታት ሲሰጥ መቆየቱን እዚያው ትምህርት ቤት ተማሪ የነበሩት አቶ ናስር ሐሰን ጩምሰሮ፣ ሀጅ አህመዲን ሱለይማንና ሀጅ ደኑር ፈሰሶ አህመድ አረጋግጧል። የትምህርት ቤት ፍትህ ትምህርት ቤት የሚባለው እንደነበር ልብ ይሏል። ከዛ በኋላ ተማሩ ሁሉም እንዲማራራቁ በኔ ሰፈር ትምህርት ቤት ያዙት ማታ ማታ ብቻ ሰራተኛ እንዲማርበት፣ የብስቤት ሰራተኛ እንዲማርበት። ትምህርት ደፍተር በነፃ ነው፣ እርሳስ በነፃ ነው፣ ሁሉ ነገር። እኛም ደግሞ እዛ እንገባለን ስንላቸው ጊዜ መንግስት ከለከላቸው ትምህርት ቤቱ። በኔን ሰፈር ታውቁት አላችሁ፣ በኔን ሰፈር አታስተምርም፣ መንግስትነት ሊመረጥ ፈለገ ይሄ ሰውዬ ተብሎ ተከለከሉ። አሁን ቤት ሰፊ ቤት ነበራቸው ለመስጊድ ተብሎ የተሰራ ዴስኩን ምኑን ሁሉ ተሸክሞ አመጡት። ያ ዴስክ ደግሞ በእውቀት የተሰራ ነው። ቀለም ማስቀመጫ አለ፣ እርሳስ ማስቀመጫ አለው፣ ላፕስ ማስቀመጫ አለው። በዛ ዴስክ ቁጭ ብለው ይማራሉ፣ ስራ ይውላሉ፣ ማታ ትምህርት ቤት ይገባሉ። ነጻ አገር ቤት ሰርተው ነበረ። የስልጤ አገር ውሪሮ የሚባል አገር ውስጥ ሰርተው ነበረ። ያንንም ደግሞ
ክርስቲያን ያረግብናል ብሎ ስልጤ አጠፋ አቃጠለው አሉ። እሷን ያህል ነው ማቀው እንግዲህ ስለሰሩት እንጂ ስልጤ የተባለ በሙሉ ግማሹን ወለጋ ግማሹን ስልጤ የተባለ በሙሉ አጅራህመቶ ናቸው ያደራጁት። አልሐምዱሊላ አሁን አጅረድ የሚባሉ የንባባ ዘመድ ናቸው ስልጤ ናቸው። ወንተነ ወሎ አገር ሆቴል ሰርቶ 40 አመት ነው አለ ሆቴሉ። አሁን ልጆቻቸው ተቀመውበታል። አልሐምዱሊላ በኔ አካባቢ መስጊድ ላይ ከሌሎች ሃይማኖት አባቶች ጋራ የመስጊዱ መቋቋም እንዳለ ሆኖ ከዛ ጎን ለጎን ግን ስልጤና ጉራጌ ሰዎች እስከ አራት ያክፍል እንዲማሩ ከቤታቸው ጀምሮ አስተዋጽኦ ያደረጉ በቴክኖሎጂም በስነ ጥበብ የአገር ፍቅር ላይ ሁሉ አስተዋጽኦ ያደረጉ በሽምግልና እስልምና እንደ እስልምና እና እስልምና አስተምሮ ተገቢውን ሀገራዊ ውክልና እንዲያገኝ ሰው በወቅቱ ከነበረው እስልምና የተጨቆነ አካሄድ ወጥቶ ህዝቡ በነጻነት እምነቱን እንዲተገብር አስተዋጽኦ ያደረጉ እኔ በሚገርመኝ ሁኔታ በሁሉም ላይ የምታገኛቸው አባት ነበሩ። ትምህርት ቤቱ የዘርም ሆነ የጾታ ልዩነት ካለማድረጉም በላይ ቤት ኪራይ ያስተማሪዎች ደሞዝ ውሃ መብራትና ተቅላላ ወጪ ሸፈን የነበረው በሐጅ ራህመቶ ነበር። ከዚህ በተጨማሪ የተማሪዎችን ደብተር መጻሕፍት የርሳስ ወጪ ከመሸፈናቸውም በላይ በየሴሚስተሩ ፈተና ከየክፍሉ አንደኛ እስከ ሶስተኛ ለሚወጡ ተማሪዎች ትምህርት ቤቱ በመገኘት ሽልማት የሚሰጡ ነበር። በዚህ ትምህርት ቤት ተጠቃሚ የነበሩት ተማሪዎች ከየገጠሩና ከተለያዩ አካባቢዎች የመጡ የአዲስ አበባ ከተማ ወጣቶችና በከፊልም ቀንቀን ስራ የሚሰሩ አዋቂዎችም ነበሩበት። ከዚህ ትምህርት ቤት ተመርቀው ስራ ለሚያገኙና ተያዥ ለማምጣት ላልቻሉ ሰዎች ሐጂ በየመስሪያ ቤቱና ጦር ኃይሉ እየተገኙ ተያዥ በመሆን ያስቀጥሯቸው ነበር። ከብዙ ምስክሮች እንደተረጋገጠው በዚህ ትምህርት ቤት የተማሩ ወጣቶች በየመንግስት መስሪያ ቤቶች፣ በኩባንያዎች፣ በግል ድርጅቶች፣ በጦር ሰራዊት፣ በአየርና ባህር ኃይል አገልግሎት ተቀጥሮ ከጊዜ በኋላ ለከፍተኛ ማዕረግና ስልጣን የበቁና አገራቸውን በቅንነት ያገለገሉ ዜጎች እንደነበሩ ተረጋግጧል። ከብዙ ዓመታት በኋላ አንዳንድ ለቤተ መንግሥት ቅርብ የሆኑ ሰዎች በዚህ የሐጅ ራህመቶ በጎ ሥራ ቀንተው ግርማዊነታቸው ምን አስቦ ነው ይህንን የሚሰራው ብለው ያልሆነ ነገር ነግረው ሊያጣሏቸው እንዳስቡ ስለሰሙ አጋጣሚ ሆኖ አንዋር መስጂድ አጠገብ የነበረው የወርሰ መተር ትምህርት ቤት ሲጀመር ተማሪዎቹን ወደዚያ እንዲገቡ አመቻችተው ትምህርት ቤቱን ዘግተውታል በማለት ቃለ መጠይቅ ባደረግኩላቸው ወቅት የ96 ዓመት ዕድሜ ባለጸጋ የነበሩትና እሁድ ሚያዝያ 23 2011 ከዚህ ዓለም ያለፉት ሐጅ ሰኢድ ሚሽኪሪ አረጋግጠውልኛል ይላል ጸሐፊው። የተወደዳችሁ ተመልካቻችን ካፍታ ቆይታ በኋላ ተመልሰን መጣለን። ሐጅ ራህመቶ ሙክታር በእምነታቸው በኩል ጥሩ ተሳትፎ ስለነበራቸው መስጊዶችን በመስራት በማደስና በማቋቋም ተሳትፎ ከነበራቸው የወቅቱ የተለያዩ የጎሳ መሪዎችና ሙስሊም ባለሀብቶች ጋር በመሆን ምዕመናኑን በማስተባበር የድርሻቸውን በማዋጣት በሚከተሉት መስጊዶች ግንባታ ተሳትፈዋል። የሰፈር በኒን ወይም ኑር መስጂድ። በአሁኑ ወቅት ኑር መስጂድ የሚባለው የቀድሞ ሰፈር በኒን መስጂድ ለመስራት የነበሩት የተከበሩት ሼክ ኢሳቅ አጥባሬ፣ ሐጅ ራህመቶ ሙክታር፣ ሐጅ ሙስጠፋ እስማኤል፣ አባ ሰይፉ የመስጂዱ ሙአዚን፣ ሐጅ ስሩር ፈይዶ በወቅቱ ከነበሩ ሁለት የየመን ዜጎችና ሌሎችም በርካታ ምዕመናን ጋር በመሆን ከብዙ ጣውረድና ችግር በኋላ ገንብቷል። ይህን በአዲስ አበባ ሁለተኛ የሆነውን የእድሜ ባለጸጋ መስጂድ እንደ ማንኛውም መስጂድ ሁሉ የሥራ ማስኬጃ ወጪዎችም ስለሚያስፈልጉትና ቋሚ ገቢ ስላልነበረው ሐጅ ራህመቶ ሙክታር ለዘመናት ያቅማቸውን ሁሉ ሲረዱ ኖረዋል። ባዛራ አረቦች ነበሩ። አረቦች ጋራ ባዛራ እንደገና ማን ነው የሚባል አረቦች ነበሩ። ከነሱ ጋራ ነጁ ሙስጠፋ ጋራ ሆኖ
ያን መስጊድ አቋቁ ነጅ ሙስጠፋ ብዙ ሀብታሞች ነበሩ እና ሀጂ አሊ የሚባሉ ነበሩ ረህመቶክ ስንት አሊሞች ነበሩ በዛን ጊዜ አረቦች በጣም ብዙ ሀብታሞች ነበሩ ባዘራ ደግሞ በጣም የታወቀ ነው በኒን መስጊዱን ራሱን ሰሩ ተከልክለው እንግዲህ አጃኖይ ፈቅደው ይሄ ማን ነው የሚባለው መኮንን አፍተወልድ ነው ማነው አብተ ጎርጊስ እኔ ብቻ እንዳላየው ትንሽ ዝቅ አርጉትና ስሩ አላሉ ኃይለስላሴ ፈቅደዋል አልሐምዱሊላህ እሳቸው ናቸው መጨረሻ ላይ እንክፈልላቸው አሉ ዳለቲ ደግሞ መስጊድ አሰሩ 20 ሺህ ብር ነው የሰጡት አሉ እንግዲህ አይድሮ 20 ሺህ ብር ማምጥቶ አጂ ከድር የሚባሉ ነበር አሁን አርፈዋል አጂ ከድር አመጡና ያ ረህመቶ ከነስተን ከና ማሊኒ ማላቀጋ አናት ከነታ ለኔ ተሰጣለህ እንዴ ኮት በከደብት ደቢ ሂድ በተመለስክበት ተመለስ ብሎ መለሳቸው ይሄንንም ደግሞ አባባ ካረፉ በኋላ አማቶቼ ናቸው የሚነግሩኝ አቶ ናስር ሐሰን ጩምሰሩ አጎቱ ሀጅ ረህመቱ የጁማአና የረመዳን ሰላቶቻቸውን የሚሰግዱት ዚያ እንደነበር በማረጋገጥ ከልጅነት ትዝተው አንዱን በማንሳት አንድ ጁማአ ትምህርት ቤት የለህም ሲሉኝ አዋልኳቸው ነስረዲን ደሞ አላሁን አሜሪካ ነው ያለው እንትነ ባንክ ይሰራ ነበር ነስረዲን አጅሹም ሰሮ አርባ መስጊድ ሲሄዱ በከረጢት ሙሉ ዝርዝር ብር ይዛሉ አለ ፈረንክ ነው አለ ይሄንን ዘግና ስጥሉኛል አለ አርባ ላይ ዘግና ስጥሉኛል አያልቅም አለ ለሚቀጥለው አርብ ደሞ ይሄዳል አለ አንዋር መስጂድ ጎፍታ ረህመቱ በአዲስ አበባ ከተማ መርካቶ ላይ ጣሊያን ግንባታውን ጀምሮ ሳይጨርሰው የሄደውን ታላቁን ያንዋር መስጂድ ህንጻ ለማጠናቀቅና በፋይናንስ ራሱን ችሎ እንዲተዳደር በዙሪያው የኪራይ ገቢ የሚያስገኙ ሱቆች እንዲገነቡ በወቅቱ ከነበሩት አንጋፋዎች ከነሐጃ ወከር ሸሪፍ የተከበሩ ሼክ ሲራጅ ጓጉር ሀጅ ሙስጠፋ እስማኤል ሀጅ አብዱአሩስ ያረብና ኤርትራውያን ባለሀብቶችና ሌሎችም ጋር በመሆን የሙስሊሙን ህብረተሰብ በማስተባበርና ከራሳቸውን በርካታ ገንዘብ በመለገስ አጠናቀዋል። በአንዋር መስጂድ ኮሚቴ ታላቁ የአንዋር መስጂድ በአዲስ አበባ በሚረስ በቀዳማዊ ኃይለ ሥላሴ ውድቀት ማግስት በ1967 የተጻፈው መጽሐፍ ገጽ 8 ላይ እንዲህ ይላል። መስጂድ አልአንዋር ተሰርቶ እንዳለቀና ለጸሎት አገልግሎት ካለ በኋላ የህንፃው ሥራ ተቋራጭ መስጊዱን ሰርቶ ሊያስረክብ ቀሪ የነበረው የ16000 ብር ሂሳብ ስላልተከፈለና የተወሰነ ጊዜ ገደብ ስላለፈ ከፍርድ ቤት በመጣው ትዕዛዝ መስጊዱ እንዲዘጋ አድርጎት ነበር። ምንም እንኳን ናዚሩ የመስጂዱ አስተዳዳሪ መስጂዱ በዚያን ጊዜ ምንም ገንዘብ የሌለው መሆኑን ለሥራ ተቋራጩ ቢያስገነዝብም ተቋራጩ መጠነኛ ጊዜ እንኳን ለመስጠት ሳይፈቅድ ቀረ። ከዚህ በኋላ የመስጂዱ አስተዳዳሪ የእስልምና ተከታይ የሆኑ አዛውንቶችና ሽማግሌዎች ተሰብስበው ምክር ካደረጉ በኋላ ይህ በፍርድ የተወሰነብን ገንዘብ ከምንም ይምጣ ከምን በ24 ሰዓት እንዲከፈል ተወሰነ። ይህ ገንዘብ በዚህ ሰዓት ውስጥ ባይከፈል ደግሞ ከመስጂዱ መሬት ይዞታ ተቀንሶ በሐራጅ ተሽጦ ለተቋራጭ የሚከፈል መሆኑን ፍርድ ቤቱ በተጨማሪ አሳሰበ። በዚህን ጊዜ የአንዋር መስጂድ ናዚር የነበሩት አቡበከር ሸሪፍ አስቸኳይ ስብሰባ ጠርተው ሙስሊሙን አወያዩ። የሙስሊሙ አይን የነበረው ታላቁ አንዋር መስጂድ ከሚዘጋ በሚል ሙስሊሙ ያለውን ሁሉ አዋጣ። ተሳክቶም መስጂዱ 16000 ብሩን ከሙስሊሙ ተበደረ። ብድሩ የሰጡት ሀጅ ረህመቶ ሙክታር 5000 ብር፣ ሀጅ መሐመድ ጀማል 3000 ብር፣ ሀጅ አብዱ አርሲ 2000 ብር፣ ሀጅ አቡበከር ሸሪፍ 2000 ብር፣ ሀጅ ዑመር ኢብራሂም 1000 ብር፣ ሀጅ ሙዘይን ዑስማን 1000 ብር፣ ሀጅ ጀማል ሐሰን 1000 ብር፣ ሀጅ በሽር ገዳም 1000 ብር። አላህ ይቀበላቸውና ይህን በማድረጋቸው የአንዋር መስጂድ ንብረት ተቆርሶ በሐራጅ ከመሸጥ ታደጉት ይለናል። የመስጂዱ ዳ ከተከፈለ በኋላ ሀጅ ረህመቶ የሰጡትን ብድር መሆኑ ቀርቶ ለመስጂዱ ሱቆች ግንባታ እንዲውል ያደረጉ መሆናቸውን ታውቋል። ከዚህ በተጨማሪም መስጂዱ ራሱን ችሎ እስኪተዳደር ድረስ የነበረውን የመስጂዱን የመምራትና የውሃ ሂሳብ ሀጅ ከኪሳቸው ይከፍሉ እንደነበር በወቅቱ ከነበሩ ሰዎች ተረድተናል። የአንዋር መስጊድ በተለያየ ደረጃ በኪሳራ ውስጥ ነበረ። እሱን እንደ አህመድ እንጀበልም ጠቅሰዋል። እዳውን ላይ ከፍሉ ነበረ። በነገራችን ላይ እሳቸው ሲሞቱ ነው የአንዋር መስጊድ የውሃና የመብራት እዳ ማይከፍል እንደነበር የታወቀው ነው የሚባለው።
እስከዛ ድረስ አይታወቁ ነው በድብቅ ነበር የሚሰሩት አሉና ሌሎችም በጣም በርካታ ሰዎች እኔ ግርም የሚሉ ሰው ናቸው ሆነ ለመናገር ስልጤ ሰፈር እስካሁን አለ እሱን ሰርተዋል ለኃይለ ሥላሴ ብርድር ገንዘብ ሰጥተዋል ያንንም ገንዘብ ደግሞ ሊቀበሉ አልቻሉም ስልጤ ሰፈር መስጂድ በአዲስ አበባ ከተማ ተክለ ሃይማኖት አካባቢ በሚገኘውና ስልጤ ሰፈር ያካባቢው አንጋፋ የነበሩት አቶ የሱፍ ዳርሰሙ ሀጅ አብዱ አሩሲ ሀጅ ኢድሪስ ሀጅ መሐመድ አህመድ አምዱቲ ሀጅ ሳሊ ሀጅ አህመድ ሰይድ የደማጅና የባናጅ ቤተሰቦች አቶ አብዱ ዳውቶ ሼክ መሐመድ ወርሴ አቶ ዑስማን ሙክታርና ሌሎችን በመሰብሰብ ያሰሩት መስጂድ ግንባታ ወጪ ውስጥ ሀጅ ራህመቱም ድርሻቸውን ለግሷል የሥራ ፈጠራና ኃላፊነት መጀመሪያ ተቀጠሩበት የቤስ ኩባንያ ሥራ ከመንግሥት ትምህርት ቤቶች በተመረቁና በግላቸው በከፈቱት የማታ ትምህርት ቤት አማካይነት በትምህርት ያነጿቸውን ኢትዮጵያውያን ሥራ ላይ በማሰማራት በወቅቱ በነበሩት የኢትዮጵያ ታላላቅ ከተሞች በሙሉ ቅርንጫፎችን በመክፈት የኩባንያውን ሥራ በጅማ፣ ጎሬ፣ መቱ፣ ደሴ፣ መቀሌ፣ አስመራ፣ አሰብ፣ ሲዳሞ፣ ደብረ ማርቆስ፣ ጎንደርና ሌሎችም ከተሞች ላይ አስፋፍተዋል። ኩባንያውንም እስከ ሕይወታቸው ፍጻሜ ድረስ አገልግሏል። የሀጅ ራህመቶች ሮታ ዘርፈ ብዙ እንደነበር የሚገልጹት አቶ ናስር ሐሰን አንዱን ዘርፍ ሲገልጹ ከጣሊያን ወረራ በኋላ አዲስ አበባ ውስጥ ያሉ ድርጅቶችና ማከፋፈያዎች ንብረትነት በአብዛኛው የግሪኮች፣ የአርመኖች፣ የአረቦችና የውጭ ዜጎች ነበር። በእነሱ ስር ሆነው ግን ሥራውን የሚያዘወትሩት ኢትዮጵያውያን ነበሩ። በወቅቱ የሚከፋፈሉትን የሀገር ውስጥም ሆነ የውጭ ምርቶች ይቀርቡ የነበሩት በቤስ ኩባንያ ነበር። ምርቶቹን ለመግዛት አዘውትሮ ቢስ ኩባንያ ከሚመጡት የኩባንያዎቹና የየሱቆቹ ሰራተኞች የታወቁ ስለነበሩ ሀጅ ራህመቱ ያስጠሯቸውና ለማን ነው የምትሰራው ብለው ሲጠይቋቸው ለገሌ ኩባንያ ወይም ቱጃር ብሎ ይመልሳል። ሰውየው ስንት ዓመት በዚህ ሥራ ላይ ልምድ እንዳለው ካጣሩ በኋላ ሥራውን ከቻልክ ለምን ራስህ ፈቃድ አውጥተህ አትሰራም ብለው ይጠይቃሉ። የዚህ ጥያቄያቸው ዘውትር ምላሽ ገንዘብ ከየት አመጣለሁ ነው። ገንዘቡን በብድር ብታገኝ በደንብ ትሰራለህ ነው የሀጂ የሚቀጥለው ጥያቄ። የሰውየው መልስ አስተማማኝ ከሆነ ዘውትር ከቢሮአቸው አካባቢ የማይጠፋውን አቶ በቀለ ባንጃ የሚባለውን ጠበቃቸውን ጠርተው የብድር ውል እንዲጽፍ ይጠይቁታል። በዚህ አይነት ሁኔታ አዘውትረው ለሚያዋቸው ግን ማንነታቸውን ጠንቅቀው እንኳን ለማያውቋቸውና ለብድር ዋስትና ማቅረብ ለማይችሉ ኢትዮጵያውያን ወገኖቻቸው ለንግድ ማቋቋሚያ በዛ ዘመን የ20ና የ30 ሺህ ብር ብድር ያላንዳች ዋስትና ሰጥተው ያቋቁሙ ነበር። በዚህ አይነት መንገድ ለብዙ ኢትዮጵያውያን ገንዘባቸውን በብድር ስም በመስጠት የማከፋፈሉንና የችርቻሮን ንግድ ሥራ ከውጭ ዜጎች እጅ ፈልቅቀው በማውጣት ለኢትዮጵያውያን እጅ እንዲገባ አድርገዋል። በዚህ አጋጣሚ አንዳንድ ነጋዴዎች እሳቸው በከፈቱት የማታ ትምህርት ቤት በነጻ የተማሩ ወገኖች መሆናቸውን ሲሰሙ ያኮራቸው ነበር። ከዚህ ተግባራቸው የሚደንቀው የተበደሩ ሰዎች ከሁለት ሶስት ዓመታት በኋላ መጥተው ሰላም ሲሏቸው አያውቋቸውም። ምን ልርዳ ሲሏቸው ተበዳሪዎቹም ሀጅ ዘነጉኝ እንዴ እኔ ገሌ ይባላለሁ የዛሬ ሁለትና ሶስት ዓመት በፊት ከእርሶ ገንዘብ ተበድሬ ነበር ሲል አሁን ስንት ሆነልህ ይላሉ። ተበዳሪዎቹ በመስጋና እድሜ ለእርሶ የሰጡኝን ገንዘብ በሁለት በሶስት ጥፋት አድጌዋለሁ ብድሩን ልከፍል ነው የመጣሁት ይላሉ። እንዲህ ያሉ ታታሪዎችን ይበልጥ ለማበረታታት ጎበዝ ሆነሃል ልጄ በርታ፣ ገንዘቡንም አንተው ዘንድ አውቆይና ሥራህን አስፋፋ፣ አንተም ሌላ ወገንህን እርዳ ብለው ቃል አስገብተው ያሰናብቷቸው ነበር። አንድ ሰውዬ ይቸገርና ለአጅ በራሱ የሚባሉ ሀብታም ሀደሬ ነበሩ ለእነሱ ይሄድና ሀጂ ባካችሁ እንዴት ቸግሮኛል ይላቸዋል። ሂድ ራህመቶ ነው የሚሰጠው፣ ሂድ ራህመቶ ጋር አባባ አው እዚህ ያ 100 ብር ሰጥቶት ለአንድ ሰውዬ። አሁን ሱቅ ሄደና ምግብ ስጠኝ ይሄ 100 ብር ተሰጥቶኝ ነው እንዴ? አው ማን ሰጠ ራህመቶ? አይ እሱ ይሄን ሁሉ የሰጠ እኔ በነፃ ምግብ ሰጥሃለሁ። በሌላ ዘርፍ ሀጅ ራህመቶ ጎሳና ሃይማኖት የማይለይ እርዳታ ተጠቃሚ የሆኑ ግለሰቦች እጅግ ብዙ ሲሆኑ አንድ ያየሁትና አንድ ከተረጀው ከብዙ ዓመት በኋላ የሰማሁትን ብቻ ልጥቅ ሲላል አቶ ናስር። ሰውየው ከገጠር አንድ የእርሻ በሬ ሞቶባቸው እርዳታ ለመጠየቅ የመጡ ናቸው።
ችግራቸውን የተረዳ ሰው ሐጂ ቸር ስለሆኑ እሳቸውን ጠይቅ ብሎ ይመክራቸውና ችግረኛው ከሐጂ ቢሮ ዘው ብለው ገና ችግሮኝ መጣው ሲሏቸው ሐጂ ከሰደረ ኪሳቸው መዘዝ አድርገው 150 ብር ሲሰጧቸው ሰውየው መጠኑን አይተው ኡታቸውን ያቀልጡታል። ጩኸታቸውን ሰምቶ ሰው ብቅ ሲል ሐጂ ተጨንቀው ሸኛቸው ይላሉ። ሰውየው ምን ነው ብለን ስንጠይቃቸው እሳቸው የሰጡኝ ገንዘብ በሬ ብቻ ሳይሆን መሬትም ይገዛልኛል፣ ሰው ለማያውቀው ሰው እንዲህ ይሰጣል እንዴ ብዬ ደንግጬ ነው። ለካ ፈጣሪ እንዲህም አይነት ደጋግ ሰዎች አሉት አሉን። በነገራችን ላይ የዚያን ጊዜውን የጠገራ ብር ዋጋ በሚቀጥለው ታሪክ ትረዳላችሁ። ሌላው ሰው ሐጂ ዳውድ የሚባሉ የታወቁ የጨው ነጋዴ ናቸው። ከለታት አንድ ቀን ጣሊያን ሰፈር ከአንድ መሐመድ ዑመር ከሚባሉ ዝባድ ነጋዴ የጋራ ወዳጃችን ቤት ተገናኝተን ተዋወቅን። በጨዋታ ጨዋታ የሐጂ ረህመቶ ስም ተነሳና የጋራ ወዳጃችን እኔ አጎት መሆናቸውን ለሐጂ ዳውድ ነገራቸው። ሰውየው ከወንበራቸው ድግ ብለው ሳሙኝና የእኒያ ደግ ሰው ዝርያ ነህ አሉና የጎፍታን ታሪክ ልንገርህ አሉኝ። ደስ ይለኛል አልኳቸው። በሐሳብ ብዙ ዓመታት ወደ ኋላ ተጓዙና ጣሊያን ከወጣ በኋላ ከወሎ ክፍለ ሀገር መጥቼ እዚሁ አዲስ አበባ መሀል ፒያሳ በሲኒማ አድዋ በወር 2 ብር በዓመት 24 ብር ደሞዝ ሥራ ተቀጠርኩ። የሥራ ምድቤ ሲኒማ ተመልካቾች ትኬት ቆርጠው ሲገቡ በራፍ ላይ ትኬታቸውን አይቼ እንደገና እንዳይጠቀሙበት ትኬቱን ቀደድ ማድረግና ፊልሙ ታይቶ ሲያበቃ ሲኒማ ቤቱን ማጽዳትና መወልወል ነበር። በየወሩ በምትከፈለኝ 2 ብር ደሞዝ በደባልነት ኪራይ ከፍዬ በኑሮ የተብቃቅቼ ኖር ነበር። ከለታት አንድ ቀን የሲኒማ አድዋ ባለቤት የነበረው ግሪክ ባልሆነ ነገር ተቆጥቶ ከሥራ አባረረኝና ቀኑ ጨለመብኝ። በአዲስ አበባ ኑሮ ውድነት ሥራ ከሌለኝ ምን ይዋጠኝ በማለት ከቢስ ኩባንያ ከፍ ብሎ ሐጂ በዳሶ የሚባሉ በወቅቱ የጃንሆይ ልብስ አልባሽ የነበሩ የሐረር ሰው መኖሪያ ቤት በስተጀርባ የሚኖሩ የማውቃቸው የወሎ ደረሶች ዘንድ ሄጄ አማከርኳቸው። እነሱም አይዞ እዚህ ሰፈር አንድ ሐጂ ረህመቶ የሚባሉ ደግ ጉራጌ ሰው አሉ፣ የተቸገረን ሁሉ ይረዳሉ፣ የሚኖሩትም የሚሰሩትም እዚሁ ሰፈር ነው፣ ነገ እናሳይሃለን። ቅርብ ስለሆነ ከቤታቸው ወደ ሥራ የሚመላለሱበት በእግር ነው። አንተ ወደ ሥራ ሲሄዱ ወይም ሲመለሱ ከኋላ ከተል ብለህ ሐጂ ስትላቸው ገንዘብ ይሰጡሃል አሉኝና ስፈራ ስቸር ከተል ብዬ ሐጂ ስላቸው ከሰድሪያ ኪሳቸው አውጥተው ፊቴን ዙረው ሳያዩ ዮሐንስ ሰጥተውኝ ሄዱ። እልፍ ብዬ ብሩን ስቆጥረው ደነገጥኩና ወደ ኋላ የሩጫ ጀመርኩ። የሰጡኝ ገንዘብ ለማመን የሚያዳግት 350 ብር ነበርና ተሳስተው የሰጡኝን መልስ የምባል መስሎኝ የሸሸሁት። መጠኑን በኋላ ተረጋግቼ ሳስለው በዚያን ቀን ሐጂ የሰጡኝ ገንዘብ ለካ በሲኒማ አድዋው ደሞዜ ሂሳብ የ14 ዓመት ተኩል ደሞዜ ነበር። ዳውድ ሆዬ ምን ጠብቃለሁ? ወደ ደሴት ሳፈሬ ሄጄ 2 ዓመት የተለየኋቸውን እናትና አባቴን ተቀላቀልኩ። ለእነሱ ልብስና ጫማ ገዛሁ። አዲስ ባለቆርቆሮ ክዳን ቤት አሰራሁ። ለራሴም ባለቆርቆሮ ክዳን ቤት አሰራሁና ድል ባለ ድግስ ሚሽት አግብቼ ተደስቼ ኖርኩ። ወደ 3ኛው ዓመት ማለቂያ ላይ ብሪቱ ወደ ማለቂያ ላይ ስትመጣ አጎትህ ትዝ አሉኝና እንዲያው በሕይወት ይኖሩ ይሆን አልኩና ፈጥኜ አዲስ አበባ መጥቼ ደረሶቹን ስጠይቅ አሉ አሉኝ። እንደ ልማዴ አድፍጬ ሐጂ ብል እንደ በፊቱ ባይቀናኝም 150 ብር አስታቀፉኝ። ያለፉት ዓመታት እናትና አባት መርዳትና የትዳር ኃላፊነት ስለተሰማኝ አቅል ገዝቼ ነበርና ገንዘቤን ይዤ ደሴ ገባሁና የጨው ንግድ ጀመርኩ። ዕድሜ ለሐጂ ረህመቶ እያልኩ በርትቼ ሥራዬን አስፋፋሁ። አዲስ አበባ መምጣትም ቦታ ገዝቼ ቤት ሰርቼ የአዲስ አበባ ነዋሪና ነጋዴ ሆኜ ሐጅም አድርጌያለሁ ብለው ታሪካቸውን አላህ ነፍሳቸውን በጀነት ያሳርፍልኝ ብለው ቋጩት። አንዱ ደግሞ ይሄድና እነሱ በሰጡኝ ብር ለእናቴም ለአባቴም ቤት ሰርቻለሁ፣ በረከ ያለው ብር ነው ይልና ለአባቴም ለእናቴም ቤት ሰርቻለሁ። አሁንም ይሄ ቤት ብዬ ላመስግናቸው አሁን አግኝቻለሁ፣ ብሩን መልስለታለሁ ለረህመቶ ብሎ ብሩን ይዞ ይመጣል። ይህ ሚሽት የሰሳ ነው ወይ ሄድሽ በል ብሎ ያባረሩታል። በዚህ ትንንሽ ልጆች ሆኖ አሁን የኔ ልጅ ያገባ አለ ኪያር ሰይድ የሚባል 50 ብር ሰጡናል። ልጆች ደናል።
ይሄን ጋሬን ዘነ ቤት ላይ ተመጣሙም ሊሉ አኩ ምን ይጣቀላል ብንመነዝረው ይሄ ብር አያልቅማል 55 ብር ብንመነዝረው 50 ብር በታችም አይሰጡም አሉ። ሀላ ብንመነዝረው አላልቅማል ይዘን ገባን አሉ። ላይ ተመጣሙ አውጃ በባን ረሃቦን በሰለኝ ይባልና ዝም ተባልና አለ። ሀጅራ መቶ በርካታ ስራዎችን በአዲስ አበባ አከናውኗል። የኢትዮጵያ ቄራዎች ስራ ማህበርን ለመጀመሪያ ጊዜ ከፈቱት ወይም ዛሬ ቄራ ተብሎ የሚታወቀውን ቦታ የመሰረቱት ሀጅ ናቸው። በኢትዮጵያ ህዝብ የሀገር ፍቅር ማህበር ጣሊያን ጦርነት ወቅት ተበታትኖ የነበረውን አርበኛውን ወታደሩን ነጋዴውን በጥቅሉ የኢትዮጵያ ህዝብ አንድነት ፍቅር ለመመለስ ይህንን ማህበር እነ ክቡር አቶ መኮንን ሀብተወልድ ሲመሰርቱ ሀጅራ አህመቶ ሙክታር ነጋዴውና ሙስሊሙን ህብረተሰብ በመወከል መስራችና የቦርድ አባል በመሆን ለብዙ ዓመታት አገልግሏል። በ1948 በኢትዮጵያ በተደረገው ዓለም አቀፍ ኤክስፖ የነበራቸው ተሳትፎ በተመለከተ አዲስ አበባ ላይ አንድ ከዚያን ቀደም ታይቶ የማይታወቅ በአይነቱ አዲስና ታላቅ የሆነ ዓለም አቀፍ ኤግዚቢሽን ኤክስፖ ተዘጋጅቶ ነበር። በዚህ ዝግጅት የሀገር ውስጥ ታዋቂ ፋብሪካዎች፣ አምራቾች፣ ችርቻሮና ዓለም አቀፍ ድርጅቶች በስፋት የተሳተፉበት ሲሆን የተዘጋጀውም በአሮጌ አውሮፕላን ማረፊያ አካባቢ ነበር። እዚህ ኤክስፖ ላይ ከሌላው በተለየ ሁኔታ የስልጤና የጉራጌ ብሔረሰብ ተወካዮች አንድ የህዝቦቹን ፓቪሊዮን አዘጋጅተው ትልቅ በሚስማር ያልተያዘ ባህላዊ የሳር ቤት በማሰራት የስልጤና የጉራጌ ብሔረሰብ አኗኗር የቤት ጌጣጌጦችና መገልገያ ዕቃዎች ከማሳየታቸውም በላይ በምግብ አቅርቦት በኩል ለመጀመሪያ ጊዜ የተለያየ አይነት የስልጤና የጉራጌ ክትፎ፣ ቆጮ፣ አይብና ልዩ ልዩ ጣፋጭ ጣዕም ያላቸው ባህላዊ ምግቦች ለኢትዮጵያውያንና ለውጭ ጎብኚዎች የቀረበበት መድረክ ነበር። ግርማዊ ቀዳማዊ ኃይለ ሥላሴ ከመጀመሪያው የአሜሪካን ሀገር ጉብኝታቸው ተመልሰው ለ25ኛ ዓመት የዘውዴ ብር ኢዮቤልዩ በዓላቸው የተዘጋጀውን ኤግዚቢሽን መርቀው ከከፈቱ በኋላ በሰፊው ሜዳ የተንጣለለውን ዝግጅት እየተዘዋወሩ ሲመለከቱ ቆይተው እቴጌ መነን ልዑላን መሳፍንትና ሚኒስትሮችን ባለሥልጣናችን አስከትለው ባህላዊ ቤቱን የያዘው ፓቪሊዮን ጋር ሲደርሱ የብሔረሰቦቹ ተጠሪና የዝግጅቱ ኮሚቴ ሰብሳቢ የነበሩት ሀጅር አህመቶ ሙክታርና ባለቤታቸው መትራዲያ ዑመር ከተለያዩ የስልጤና የጉራጌ ህብረተሰብ ተጠሪዎችና አንጋፋ የዝግጅቱ አባላት ጋር በመሆን እንኳን ደህና መጡ ማለት አቀባበል አደረጉላቸው። የፓቪሊዮኑ ዝግጅት ከተጎበኘ በኋላ ሀጅር አህመቶ ሙክታር ግርማዊነታቸውን እንኳን ለ25ኛው ዘውዴ ኢዮቤልዩ አደረሰው ማለት በግል ያዘጋጁትን የወርቅ ዋንጫ ካበረከቱ በኋላ አጋጣሚውን በመጠቀም ግርማዊነታቸውና እንግዶቹ በፓቪሊዮን በበረንዳው ውስጥ በተለያየ አይነትና ጣዕም የተዘጋጀ ክትፎ፣ አይብ፣ ጎመንና የሌሎችም ባህላዊ ምግቦችና መጠጦች ግብዣ ተደርጎ በጣም ተወዳጅነት አትርፈዋል። እንደገና ደግሞ የአገር ቤት የተሰራ ጊዜ እዚህ ይሁን ሌላ ቦታ አላውቅም ኤግዚቢሽን ነበር፣ ትልቅ ኤግዚቢሽን። እነማማ ያልተሰራ ምግብ የለም፣ የአገር ቤት ምግብ ተሰራ። በዛ ላይ አባባንም ማማንም መረቁ፣ ሰጡ፣ ሽልማቱም ሰጧቸው። ያንንም ደግሞ ስጦታውን ሰጡ። ሀጅር አህመቶ ሲሰጡም ያሳያል እኮ የወርቅውን እንትን ሰጡ። አንተ ይዘህ ግባ ቤት አልተቀበሏቸውም እኮ አባባ ብዙ ቤት ገቡ። አልሐምዱሊላህ የሀገር ቤት ያለ እንጨት ያለ ምስማር የተሰራ ቤት የዛን ጊዜ ያስመረቁት እና አባባ ናቸው። አልጋ ብቻውን የተሰራ በእንጨት ብቻ የተሰራ ቡልኮ፣ ምን የመሰለ ቡልኮ ተፍቆ የተሰራ እንዲህ ይላል እንደ ጨርቅ፣ እሱ ሁሉ አሳይተዋል። ይሄ ደግሞ የሚተኙበት ግማ፣ እሱ ሁሉ አሳይተዋል። እና አባባ ያልሰሩ ስራ የለም። ቡላ አተካ ነው ቅቤ እንደዚህ ጠብስ ካለው ድረስ እነማማ ሰርተው አቀርበዋል። ቆጮ ደግሞ የአሁኑ ቆጮ አይምሰል፣ በጣም በጣም አሪፍ አይነት ወላሂ። በቅርጫት ተሸክሞ አምጥቶ ቤቱ ደግሞ ያለ ምስማር የተሰራ ቤት፣ ሳሩ እውነት ያለ ምስማር ነው፣ ያለ ምስማር ነው። ስንት ነው ፎቶግራፍ ያነሳ ፈረንጅ በሙሉ እንዴት ያለ ምስማር ይሰራል? አልጋው ራሱ ጉድ ትላለ፣ በርጩማው ራሱ ጉድ ምትል። ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት እንዲሉ ሰዎች በመሆናችን ኑረን ኑረን ወደማይቀረው የመጨረሻ ቤታችን መሄዳችን አይቀርምና
አርቆ አሳቢው ቸርና ደግ የነበሩት ሀጅር አህመድ ሙክታር ባደረባቸው የጉበትመም በደጃዝማች ባልቻ ሆስፒታል ሲረዱ ቆይተው በተወለዱ በ58 ዓመታቸው ግንቦት 25 ቀን 1953 አረፉ። በቀብር ስነ ስርዓታቸው ላይ ሉል መኮንን ኃይለ ሥላሴ፣ ክቡር ራስ መስፍን ስለሺ፣ ከፍተኛ መንግስት ባለስልጣናት፣ መኳንንትና በርካታ የአዲስ አበባና ከተለያዩ ክፍለ ሀገራት የመጡ ነዋሪዎች ተገኝቷል። በተጨማሪም ቁጥሩ የበዛ የሆነ ከስልጤና ከፉሩ የመጡ የስልጤና የኦሮሞ ፈረሰኞች በተገኙበት አዲስ አበባ ከተማ ጉለሌ ሙስሊም መቃብር ስፍራ ስርዓተ ቀብራቸው ተፈጽሟል። ማክሰኞ ከሆስፒታል ወጥቶ ወንበር ይዘው ተደግፎ አባባ መቼ ነው አቁ መላይ ሊረክቡ ነው ያባባ መቼን መላይ ሊረክቡ አለክሳለሁ አቁ መላይ ሊረክቡ ምን ይጠቅለኛል። ማክሰኞ ውሎ ሮብን ውሎ ሐሙስ ማታ ደከሙ። ያላቸውን የፍርማ ወረቀት የተባለ በሙሉ ከሰላምጡ ብሎ አቀጣጠሉት ለሰው ያበደሩትን። አሁን ነገ የኔ ልጆች ተነስቶ ሊከራከሩ ነው፣ የሰው ዳሊ ይቀበሉ ነው። አምጡ አቃጥሉልኝ። ሐሙስ አርብ ጠዋት ነው ያረፉት። አልሐምዱሊላህ። ባለቤታቸው መትራዲያ ዑመርም በ1896 ተወልደው ከሀጅር አህመድ ወረፍት በኋላ አንድ ዓመት ቆይተው በ1954 በተወለዱ በ58 ዓመታቸው አርፈው በዚሁ መካነ መቃብር ከባለቤታቸው ጎን እንዲቀበሩ ተደርጓል። እነዚህ በምድር ላይ በፍቅር የኖሩት ባልና ሚስት በአንድ ዓመት ልዩነት ተወልደው በአንድ ዓመት ልዩነት ሁለቱም በ58 ዓመት ዕድሜ ላይ ተከታትለው ወደዚያኛው ዓለም የተሻገሩ ሲሆን የሁለቱም መቃብር ጎን ለጎን እንዲሆን ተደርጓል። ከሀጅር አህመድ ሙክታርና ከመትራዲያ ዑመር አብራክ የተገኙት ሰባቱ ልጆቻቸው 55 ልጆችን ያፈሩ ሲሆን የእነሱም ልጆች በርካታ ልጆችና የልጅ ልጆች ወልደው በኢትዮጵያ መካከለኛው ምስራቅና በአውሮፓ በአሜሪካ ይኖራሉ። የተወደዳችሁ ተመልካቾቻችን፣ ስለ ሀጅር አህመድ አዘጋጅተነው የነበረው የህይወት ገጽ በዚህ ይጠናቀቃል። ሳምንት በሌላ እንግዳ እንገናኛለን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።